ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የነጽ የማርያም ዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም የሚያስጠላ ቆሻሻ ስራ የታየበት ቪዲዮ ነው። ይዤላችሁ የመጣሁት እጅግ በጣም አዝኜ ነው ይህም ቪዲዮ እየሰራው ያለሁት። እኔም ሀሳቤ ልሰጥበት ነው እዚህ ቪዲዮ ላይ ማለት ነው። ከታይትሉም ወይም ደግሞ ከገቨሩ እንደምትመለከቱት መሲ ቲዩብ እና ብሬክስ ሀበሻዊ፣ ስለነሱ ላወራ ነው የመጣሁት። መሲ ቲዩብ እና ብሬክስ ሀበሻዊ የማያውቅ ሰው አለ ብዬ አልገምትም። በተለይ ዩቱብ የሚጠቀም ሰው ማንኛውም ሰው እነሱን አያውቃቸው ማለት ዘበት ነው። በጣም ታዋቂ የሆኑ ዩቱበሮች ናቸው። በብዙ ነገር ብሬክስም በብዙ በጎ ስራዎች የሚታወቅ ሰው ነው። ከሳውዲ አረቢያ ጀምሮ እንግዲህ በፍቅር 10 ዓመታትን ያስቆጠሩ ባልና ሚስት ናቸው። ፍቅርን ከነሱ የምንማርባቸው እጅግ በጣም ፍቅር የነበራቸው አንድ ልጅንም እንዳፈሩ ታውቃላችሁ። አንድ ያላቸውና በፍቅር የሚያስቀኑ ባልና ሚስት ናቸው ነበሩ ማለት ይከብዳል። እስካሁን አንድ ላይ ስለሆኑ ማለት ነው። አሁን ነው እንግዲህ ብዙ ነገር የተፈጠረው። እኔ በፍጹም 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 በእነሱ መካከል እንደዚህ አይነት ነገር ይኖራል ብዬ ጠብቄም አስቤም አላውቅም። የእውነት ብሬክስን እኔ እንደዚህ ገምቼው አላውቅም። አሁን በጣም ሴት ልጅ ላይ የሚደርሰው ግፍ በጣም እየበዛ ነው። እጅግ በጣም ማለት ነው። የእውነት ነው የምላችሁ፣ በጣም እየበዛ ነው። እጅግ በጣም ብዙ ሴት እህቶቻችን እኮ ነጭ የነጭ ዜጋ እኮ ወደው አይደሉም እኮ የሚያገቡት። የእውነት ነው የምነግራችሁ፣ ቺት ስለምታደርጉ ወንዶች፣ የሀበሻ ወንዶች አሁን ላይ ለትዳራችሁ ታማኝ አይደላችሁ። ሙሉ ለሙሉ ባይባልም ግን በአብዛኛው አሁን ላይ ኢትዮጵያ ላይ በቃ ወደ ሌላ ሴት በቃ የሆነ ያለ ዳሌ ቂጥ ምናምን ካያችሁ የምትሯሯጡ ናችሁ በብዛት ማለት ነው። በቃ በጣም እጅግ በጣም የሚያስጠላ ዘመን ላይ ነው የደረስ ነው። የእውነት ነው የምነግራችሁ ውድ የቻናሌ ቤተሰቦች፣ እጅግ በጣም ነው እኔ ለመሲ ያዘንኩላት፣ እጅግ በጣም ማለት ነው። አስቡት፣ ብሬክስ እንደዚህ አይነት በጎ ነገሮችን የሚያደርግ ለሰዎች የሚያዝን ለሴት ልጅ የሚያዝን ሰው እንደዚህ ቺት ካደረገ ሌሎችን ወንዶች ማሰብ ነው። እህቶቻችን እኮ ወደው አይደሉም እኮ በየቲክቶኩ ላይ ከነጭ ጋር አይላቪው ምናምን እያሉ የሚመጡት እኮ ወደው አይደለም እኮ። ነጮች እኮ ካፈቀሩ አፈቀሩ ነው፣ እንደዚህ በየቦታው አይንዘላዘሉም። እኔ አረብ ሀገር ነኝ። አረብ ሀገር ላይ 3 ሚስት ምናምን 2 ሚስት የሚያገቡ አሉ፣ ግን ካፈቀሩ በእሷ ላይ የትም አይሄዱም ራሱ ማለት ነው። ካፈቀሩ አፈቀሩ ነው ነጮች። የሀበሻ ወንድ ግን በጣም ተንዘላዘላችሁ፣ አበዛችሁት። የሴት ልጅ ግፍ እኮ ይደርሳል ይደርሳል መስሏችሁ ነው እንጂ ይደርሳል። እግዚአብሔር የሁላችንንም የስራችንን ይከፍለናል። ደግሞ ለምንድን ነው ለስጋዊ ኑሮ ለዚች ዓለም የምትጨነቁት? ስጋችሁን ለማስደሰት ብቻ ለምንድን ነው የምትኖሩት? እቺ ዓለም እኮ ኮንትራት ነች እንዴ! መቶ ዓመት እንኳን እኮ አንኖርባትም። 100 ዓመት የሚኖር ሰው አለ በዚህ ዘመን? የለም። 100 ዓመት እንኳን የማንኖርባት ዓለም ላይ ስጋችንን ብቻ ማደላደል ለምንድን ነው የምንፈልገው? ጊዜያዊ ስሜታችንን ለማርካት ብቻ ለምንድን ነው የምንሯሯጠው? ከላይስ የሚጠብቀን ነገር ዘላለማዊ፣ ዘላለም ማለት በቃ ረጅም ዓመት፣ ዘላለም በቃ እስከ ዘላለም የምንኖርባትን እላይኛዋን ቤታችንን ማስተካከል፣ የነፍሳችንን ማስተካከል ነው እንጂ ያለብን። ለስጋችን ሁሌ መኖር ይደብራል። ወንዶች እስኪ አስቡበት፣ ትንሽ እንኳን ቆም ብላችሁ አስቡበት። እንዴ እቺ ምድር እኮ ጠፊ ነች። የምን 100 ዓመት ምናምን? አሁን ዛሬን ራሱ ማደርህን በምን ታቋለ? ዛሬም እኮ ልንሞት እንችላለን። ፈጣሪ ያለልን ቀን እኮ ልንሞት እንችላለን። ስለ ዛሬ እንጂ ስለ ነገ ማንም አያውቅም። ነገ ጠዋት ሞተን ልንገኝ አልጋችን ላይ ልንገኝ እንችላለን። ምንም አደጋ ሳይገጥመን ምንም ሳንታመም ሞተን ልንገኝ እንችላለን። ስለዚህ ለምን እያንዳንዳችን በእያንዳንዳችን ሃይማኖት በእያንዳንዳችን እምነት ስጋችሁን አደላድሉ የሚል የለም። ነፍሳችን ለነፍሳችን ነው መኖር ያለብን። ምን አለበት በተቻለን መጠን ብንጠነቀቅ። በተለይ ደግሞ ሴት ልጅን መጉዳት በጣም ከባድ ነው። የእውነት ይደርሳል። ብሬክስ እኔ እንደዚህ ነው ብዬ አልገምትም። የእውነት ነው የምላችሁ ውድ ቻናሌ ቤተሰቦች፣ እንግዲህ በጣም ተናድጄ ነው እያወራው ያለሁት። ያልሰማችሁ ካላችሁ ስለ ብሬክስ እና ስለ መሲ፣ መሲ ላይ እንግዲህ ብሬክስ ቺት አድርጓል። እንግዲህ እዚህ ጋር ፎቶ ላይ የምትመለከቷት ሴት
መቶ ኬ ሲገባ ሲልቨር ይላክለታል ከዩቱብ ማለት ነው። በዛ ሰዓት ሲያከብሩ ኬክ ምናምን ሲቆርሱ መሲ የለችበትም ነበር። አሁን እሷ ስታወራ ነው እኔ ራሱ ያስተዋልኩት ማለት ነው። ዩቱቡን ያሳደጉት እሱና መሲ ናቸው፣ ግን እቺ ልጅ አብራው ነበረች። ኬክ እየቀባት ምናምን እዚህ ሲለፋደድ ነበር አብሯት ማለት ነው። ሲቀጥል እቺ ልጅ ከመጣች እኔን ውጪ ከቤት ይሉኛል፣ ልጁን ሄደሽ ዝም አስቢው ይሉኛል፣ እኛ ቪዲዮ እንስራ ይሉኛል። ሴቷስ ማንስ ምን ስለሆንሽ ነው ባለትዳር ቤት መጠሽ ተንበላጠሽ በቁምጣ በፓንት ምናምን እዚህ እንትን የምትዩ መታ በቁምጣ በምናምን እዛ ትሞላቀቃለች ያለች ማለት ነው። ከዛ መሲን ሂጂ ይሏታል፣ እንደ ሞኝ ቆጥሯት ማለት ነው። አንዳንዴ ዝም የሚል ሰው ሞኝ አይደለም ታጋሽ ነው እንጂ ማለት ነው። ትዕግስት ስላላት ነው እያወቀች ዝም ያለችው እስካሁንም ድረስ ሙሉ ለሙሉ እርግጠኛ እስከምትሆን ማለት ነው። እንደተናገረችው ከሆነ ደግሞ እውነታ ነገር ነው። ዝምተኛ ሰው ትዕግስተኛ ነው እንጂ ሞኝ አይደለም። እንደ ሞኝ የምትቆጥሩ አላችሁ፣ እዛው ፊት ለፊቷ ትላላጣላችሁ እንዴ? እዛው በቤቷ እያበላች እያጠጣች እጅግ በጣም ያሳዝናል። እኔ በብሬክስም የሱፍ አፕ የሚባለው በእርግጥ ጓደኛም መጥፎ ነገር ወደ መጥፎ ነገር ይወስዳል። ነገር ግን አንድ ሰው ትልቅ ሰው እስከሆነ ድረስ ራሱ መወሰን ያለበት ራሱ ነው። ስሜቱን መቆጣጠር ያለበት ራሱ ነው። እኔ በጣምም በዛ በየሱፍ ላይም መፍረድም አልችልም በእኔ በኩል ማለት ነው። ምክንያቱም ብትሉ የሱፍ ናና እዚች ሴት ጋር ተኛ አይለውም መቼም። ብሬክስ ቢፈልጋት ነው ከዛ በኋላ የሱፍ ደግሞ ቦታ ምናምን የሚያመቻችለት ማለት ነው። ነገር ግን ብሬክስ ራሱ ስሜቱን መቆጣጠር የሚችል ሰው እኮ ነው፣ ትልቅ ሰው ነው። ስለዚህ በሱ ላይ ሙሉ ለሙሉ መፍረድ አይቻልም። ነገር ግን እሱም ደግሞ የሱፍም ጥፋተኛ ነው። ምንም ቢሆን እንኳን ጓደኛው እስከሆነ ድረስ ያቺን ሴት ብሬክስ ቢፈልጋትም እንኳን መምከር ነበረበት። አንተ እኮ ባለትዳር ነህ፣ ልጅ አለ፣ ስለዚህ እንደዚህ እንደዚህ አይደረግም ማለት ነው እንጂ ያለበት መተባበር የለበትም። ጭራሽ ቤት አዘጋጅቶለት ጭራሽ ወደ ዱባይ ልጅቷን ቀድሞ ይዟት ሄዶ ከዛ ከብሬክስ ጋር አገናኝቶ ምናምን እንደዚህ ማድረግ የለበትም። እንደውም መምከር ነው ያለበት። ጓደኛውን የሚወደው ከሆነ ብሬክስን የሚወደው ከሆነ መምከር ነው ያለበት። ትዳር ላይ ጠንክር ማለት ነው ያለበት። እሱም ልጅ አለው፣ ሚስት አለው። በእሱም እኮ ይደርሳል፣ በልጁም እኮ ይደርሳል። ልጁ በእርግጥ ሕፃን ነው፣ ምንም አያውቅም። ግን በራሱ በየሱፍ የሰራው ስራ እግዚአብሔር አምላክ ራሱ ፍርዱን ይስጠው። እኔ ምንም ፈራጅ አይደለሁም። የፈጠረው አምላክ በሚያመልከው አምላክ ፍርዱን ይስጠው። ትክክለኛ ጥሩ ጓደኛ ከትዳር የሚያለያይ ሳይሆን ወደ ትዳሩ እንዲመለስ ጥሩ ነገር የሚመክር ሰው ነው። ስለዚህ አንተ ሲጀመር የብሬክስ ትክክለኛ ጓደኛ አይደለህም፣ ጠላቱ ነህ። ስለዚህ እግዚአብሔር እሱ ራሱ ይፍረድብህ፣ አንተም ብትሆን ብሬክስም ብትሆን ማለት ነው። ዋናው እዚህ ጋር ተጠያቂ፣ አንደኛ ተጠያቂ ብሬክስ ራስነ ማለት ነው። ገባህ? ራስነ። እንዴት ሴት ልጅ ላይ እንደዚህ ታደርጋለህ? እንዴት ስሜትህ መቆጣጠር ያቅታል? አንተ ትልቅ ሰው አይደለህ? ጭንቅላት ያለ ሰው አይደለህ? ለሰው የምታስብ አይደለህ? እጅግ በጣም ያሳፍራል። ሴቷስ ብትሆኝ ሁለተኛ ተጠያቂ የማደርጋት ሴቷ ማለት ነው። አንቺ ሴት አይደለሽ? እንዴት ነው በሴት ላይ እንደዚህ አይነት ግፍ የምትሰሪው? ትወልጂ አይደለ እንዴ? ወደፊት ትወልጃለሽ እኮ ወንድም ሴትም ትወልጃለሽ። ልጅስ ሴት ትሆናለች፣ እናትሽ ሴት ነች። እንዴት ሴት ሆነሽ በሴት ላይ እንደዚህ ትማግጫለሽ? ባለጌ ሴት ነሽ አንቺ ራስሽ ማለት ነው። እያወቅሽ ትዳር እንዳለው ለዛውም እቤቷ እየሄድሽ ማለት ነው። አንቺም ፈጣሪ ይፍረድብሽ የየስራችሁን ማለት ነው። ባለጌዎች ናችሁ ሁላችሁም። እዚህ ጋር ብሬክስም ሆነ የሱፍም ሆነ ሴቷም ሆንሽ ባለጌዎች ናችሁ። እግዚአብሔር ይፍረዳችሁ። በቃ እኔ በጣም እጅግ በጣም አዝኛለሁ። የእውነት ስሰማት መሲም በጣም ነው ያለቀስኩት ማለት ነው። እኔ መጀመሪያ ላይ ፕራንክ መስሎኝ ነበር በፊት፣ ግን በጣም ነው ያስለቀሰችኝ። የሴት ልጅ እንባ ደግሞ ይፋረዳል። ፈጣሪ ይፋረዳችሁ ላለው ውድ ቤተሰቦቼ በጣም ተናድጄ ስለተናገርኩኝ ስለጮኩኝ እጅግ በጣም ይቅርታ። ስለተናደድኩኝ ነው ሴት ስለሆንኩኝ ሴት ላይ እንደዚህ አይነት በደል ሲደርስ በጣም ስለሚያመኝ ነው። በራሴም የደረሰ ነገር ስላለ ነው ይቅርታ ጠይቃለሁ። መልካም ጊዜ ይሁንላችሁ።